የሚያጠቁ ምን ስንሆን ነው ያ ነው ጥያቄ የሚያጠቁ መለመን እስከቀጠልን ድረስ መለመን ስናቋርጥ መከላከል አቅማችን በዛው መጠን የውጭውን ጥቃት የመቋቋም አቅማችን በዛው መጠን ይጠናከራል መልካም አስተዳደር ሲኖረን ፈርፍረው ገብተው በመሐከላችን ቀዳዳ አግኝተው እንደ ልብ የመጫወት እድላቸውን እንዘጋዋለን ያለነው ስለዚህ ጥያቄው ምንድነው ከውጪ ጠላት ይሄን አውቆ እንዳይመታን ምንድነው ምናረገው እንኳንም ደሃል ሆንክ ብለን ዲናይ ማረግ ነው ወይስ ፋክቱን ተቀብለን ፋክቱን መቀየር ነው እንዳያጠቁ ፋክቱ ነው የሚያስጠቃን ያለ ነባራዊ ሐቁ ነው የሚያስጠቃን ሊያስጠቃንም የሚችለው እሱ ነው ይሄን ነባራዊ ሐቅ ከቀየርነው ወደዱም ጠሉም ምንም ሊያረጋጭ ይሄን ነባራዊ ሐቅ ካልቀየርነው እኛ ስለደበቅነው ብቻ እኛ ራሳችንን ስላታለልን ብቻ ያ ነባራዊ ሐቅ ህልውናውን ያጣል ማለት ነው ያ ነባራዊ ሐቅ እስካለ ድረስ ተጠቂ ነው ደበቅነውም አልደበቅነውም ተናገርነውም አልተናገርነውም ተጠቂ ነው ስለዚህ ይሄን ነባራዊ ሐቅ ሰው እንዳያውቀው ጠላት እንዳያውቀው ገመናችን ባይጋለጥ በሚል መቀጠል ማለት ምን ማለት ነው እያቃጠለን ያለውን እሳት በጋቢ መሸፈን ማለት ነው ያ ጋቢ ተመልሶ ሲቃጠል ሁሉም ነገር አለ ስለዚህ ያለን አማራጭ ኮንፍሮንት ማድረግ ነው ደህነት የመልካም አስተዳደርና ዴሞክራሲ ጦትን ኮንፍሮንት ማድረግ